የተሰጣት የቤት ኪራይ የከፈልኩት እጥፍ ከወደ 70,000 የሚደርስ ቃና የቤት ኪራይ አንድ ላይ ሰጥቻታለሁ። ደውላ ላይ የመስደብ እንትን እንደሌላት ጽብር ንገሯት። ስልክ ሪከርድ ነው። እሺ እሺ። በኋላ እኔ ስልክ ላይ እንዳትደውል። ስልክ እንኳን ቢደውሉልሽ እዚህ ቦታ ነይ ቢሉሽ እንዳትጂ። ቤት ተሰጥቶኛል ብለሽ በዚህ ዝግው እንጂ አንድ ሰው ጋር እንዳቀርብ ያለች እኔ ረዳሻለሁ የልጆቹን ቀለብ ሁሉም ገዛለሁ ብላ 20,000 ብር ወሰደችብኝ። አንቺ አይደለሽም ችግርተኛ እሷ ነች ችግርተኛ አለች። እኔ ነኝ አልኳት። እና ታዲያ ምንድነው እስር ቤት ነው እንዴ ከተተችሽ አለች። በዛ ላይ እነዚህ መንታ ልጆች ይዛ ስንት ቆሻሻ ያነሳሉ እንዴት እዚህ ታስቀምጫታለሽ? በዚህ አውጫ 20,000 ብሩን ከእጄ ምን ትፈርግ ወሰደች። 40,000 ብር አጠቃላይ 40,000 ብር ነው ወሰደችብኝ። አዎ ያላደረገችው ነገር አድርጋለሁ አለች። ምንም ነገር የተደረገ ነገር የለም። ጋዜጠኞቹ ይመጣሉ። ከማንም ጋዜጠኞቹ ጋር እንዳትገናኝ እኔ ነኝ የምጨር። እነሱ ካወቁት ስራ ይበላሽብኛል አለች። ሊቃም ደግሞ ይዛ መጣችሁ። አሁን ግራግራ የብረት ድስት ክዳኖቹ ወደ 3 ናቸው፣ ግራግራ ናቸው። ጫሞቹም እንዳለ ግራግራ ናቸው። ይዛ ይመጣችሁ ማለት ነው። መንታ ልጆችሽ፣ እንደገና ወንዱ ልጅ እንደዚህ አይነት ጉርሻ ፔጅ ላይ የምለው ተለቋል። ባካችሁ እርዱኝ። የሁለት ወር አንዴ ስጭኝ ስላት ማዘር ነገ ይዤ እመጣለሁ ብላኝ እኔንም ሸወደችኝ አንቺም ሸወደችኝ። ልጆች ያልተማሩት ተምሯል ብላ ይሄንን ፌስቡክ የለቀቀችበት ማለት ነው። የገባን የወጣውን ቼክ ታረጋለች እንዴ? እንደውም 20,000 ብር አውጥተሻል ብላቱና ሰጣላቻት። ምስጋና ታቀርባለሽ አለችኝ። እዛ አልጋ ቤት ቁጭ ብዬ ነው አልጋ ቤት ስላተከራየሁት ነው ምዝጋና ማቀርበው ምንድን ነው? ቤት ያላገኘው ነገር ምዝጋና ብዬ የማቀርበት ምንድን ነው ምክንያቱ? ያቹ ሸራ ቦታ ነው የወደኩት። አሁንም መልሶ ወዴት ነው የወደኩት? ያቹ ሸራ ውስጥ ነው የወደኩት፣ መንገድ ላይ ማለት ነው። ወይዘሮ ሊሊ ምንም እንዳልሰጠችኝ ምንም እንዳደረገችኝ የኢትዮጵያ ሕዝብ የረዳኝ ሁሉ እንደቀማችኝ እሷ ናት ችግርተኛ፣ እኔ ነኝ ችግርተኛ። እኔ አሁን እኮ ግልጥ ያልሆነ ነገር ይሄንን ነው። የእሷ ስልክ የእኔ ላይ መቀመጥ ማለት ምን ማለት ነው? ይሄ የሌብነት ነገር ነው እንጂ እኔን እንደረዳችን አይደለም። ይሄንን ወይዘሮ ሊሊ ብላ ስልኳን እዛ ላይ ያስቀመጠችው የኔ ላይ በእሷ ደውላችሁ በእሷ የምትሰጡ ከዛሬ ጀምሮ እንደምታቋርጡ በህግ መሰረት እየሄድኩ ነው። በህግ ነው የምንጠየቀው ከጉርሻ ቤት ቤት። ከዛ በላይ ንብረት ተገዝቶ ስለተሰጣ በሱ ያንን መጠቀም ትችላለች። አይደለም በእሷ ስም የለመንሽው በእሷ ስም የተለመነው ገንዘብ እናንተ ጋር ኢንተርቪው ካደረግኩ በኋላ ወረዳው ላይ ሄጄ ያለውን እቃ ሙሉ ለወረዳው እንደሰጠው ላንቺ ኢንፎርም አድርጌ አልነበረም ባለፈው? አዎ የሰጠሻት ግን ቆይ አንዴ፣ እሱን ላንቺ ነግሬሻለሁ። የወረዳውንም ቁጥር ስጥቼሻለሁ አይደለ? ነግረሽኛል። ከእነሱም ለማጣራት እንደሞከርኩት የሰጠሻት ጫማና ልብስ ነው። ጫማው አሁን እኛ ጋር ልብስ፣ ብልድ ልብስ። አሁን ምን አለ መሰለሽ፣ እኔ ያንን ካደረግኩ በኋላ ሌላ ጊዜ ደውላ ስድብ ፖሊስ ጋር ሄዳለሁ ስትል ኢሚዲየትሊ እሷ ጋር ማደርገውን ነገር ሙሉ ለሙሉ አቆምኩኝ። ምክንያቱም በተለቀቀው አካውንት ስቴትመንት ከእንትን እኔ ማወጣለሁ ወደ ህጋዊ እንትን ስለሆንኩ ስቴትመንቱ ቢወጣ አካውንቷ ከተለቀቀበት ጊዜ ጀምሮ እስከ መጨረሻው ድረስ የገባው ሳንቲም ከ200,000 ብር በላይ ሜቢ ሊሆን ይችላል። ባለፈው አይተናል። እሱን የመከታተል አንቺ ስራ ነው። ቆይ አንዴ ልጨርስና ትጠይቅኛለሽ። ያንን መጠቀም ትችላለች። ሌላው ደግሞ በተደረገው ነገር የተሰጣት የቤት ኪራይ የከፈልኩት እጥፍ ከወደ 70,000 የሚደርስ እቃና የቤት ኪራይ አንድ ላይ ሰጥቻታለሁ። ምን አይነት እቃ ነው 70,000 የሚያወጣው? ቆይ አንዴ ልጨርስና ትጠይቂያለሽ። እሺ። ያን ሁሉ ስላደረግኩ አሁን ወደ እኔ ምንም አይነት ነገር እንዳትደውይ፣ ምንም አይነት ነገር ላደርግ አልችልም። አንድ ብር እንኳን የሰጠ ሰው ተመስግዶ ነው የሚያልፈው። በእሷ ሳይድ እኔ ያደረግኩት ምንም ነገር የለም። እኔ ያሉ መረጃዎች አሉ። ከእሷ ጋር ቁሜ ለወረዳው በወረዳው ፊት ተመዝግቦ የተሰጣት እቃ አለ፣ የኪራይ የተከፈለበት ደረሰኝ አለ፣ ሁሉ ነገር እኔ ጋር ስላለ ከዚህ በኋላ ኢቭን እኔን ደውላ የመስደብ እንትን እንደሌላት ጭምር ንገሯት። ስልኬ ሪከርድ ስለሚያደርግ ከዚህ በኋላ እኔ ስልክ ላይም እንዳትደውል። እናንተ ጋር መታ እንደዛ ነገር ካለ እንግዲህ ምንም ማድረግ አልችልም። እኔ ጋር ያለው ነገር ይሄ ነው። እሺ፣ ጥያቄን ላቅርብልሽና መልሽልኝ። እኛ ጋር ባለ አሁን እዚህ ላይ ምን መሰለሽ፣ ቆይ ሊሊ፣ አይደለም አንቺ ስትናገሪ እኔ ተከታትዬሻለሁ አይደለ?
ቆይ ልጨርስልሽ። ምንም አይነት አሁን ኢንተርቪው ምናምን ሰጥበት እንት ላይ አይደለም ያለው። ኖ ኢንተርቪው እንድትሰጪኝ አይደለም፣ ኢንተርቪው እንድትሰጪ ሳይሆን ጥያቄ ነው ኖርማል እየቀረብኩልሻለሁ። እኔ ልመልስልሽን ስሚ፣ ይሄ ነው እኔ ጋር ያለው። ከዚህ በኋላ እናንተም በዚህ ዙሪያ ላይ እኔ ጋር አትደውሉ፣ ምንም አይነት መልስ አልሰጥም። ምላሻችንን ጥያቄያችንን አልመለስሽም። ጥያቄያችን እስካልተመለሰ መደወላችን የማይቀር ነው። አትደውሉ። እኔ ደውሉ አልኩ። ለምሳሌ አሁን ማለት ነው 20 ሺህ ብሩን አምነሽ ነበረ። በ20 ሺህ ብሩ አስቤዛ መኮሮኒ ፓስታ እንደተገዛ ነበር። የት አለ? ሌሎች ሰዎች ይኸውልሽ፣ ለእሷ የተገዛው ከዛ በላይ ንብረት ተገዝቶ ስለተሰጣ በሱ ያንን መጠቀም ትችላለች። አይደለም፣ በእሷ ስም የለመንሽው፣ በእሷ ስም የተለመነው ገንዘብ፣ በእሷ ስም የወጣው የተለመነው ሰው ስጦታ የሰጠው ገንዘብ ለሌላ የማድረግ መብት አለሽ? እንግዲህ ተመልካቾቻችን የተከታተላችሁትን ይመስላል። ደውለንላታል፣ ለማናገር ሞክረናል። ከዚህ በኋላ ወደ ስልኬ እንዳትደውሉ ነው የሚል መልስ እየሰጠችን ያለችው። ከዚህ በፊትም ወደ እናንተ እንዳቀረብ ነው እኛ ሚዲያ ላይ ቅሬታዋን ይዛ አስቴር ከመጣች በኋላ እሷን አቅርበን ለማናገር ሞክረናል። ባናገርንበት ጊዜ እንግዲህ ገንዘቡን እንደወሰደችና የተለያዩ ማቴሪያሎችን ለምግብ ለልጆቹ የሚሆኑ አገልግሎት ላይ የሚውሉ ማቴሪያሎችን እንደገዛችና በቀጣይ በነበረው አርብ ወስዳ ቤቷ ላይ እንደምታስረክባት ተነጋግረን ነበረ። እሱ ነገር አልተደረገም። ሌሎችን ልብስ፣ ጫማና ምናምን የመሳሰሉ ከሰዎች የተሰበሰቡ እንዳሉም እዛው ኢንተርቪው ላይ ነግራን ነበረ። እነሱን ወስዳ አስረክባለች። እነሱም ላይ እንግዲህ ጫማ የተባለውም ወደ እናንተውን በፎቶ የምናደርስ ነው የሚሆነው። ግራግር የበዛበትና ለመደረግ የማይችል ጫማ ነው። ከልብሶቹ መካከል እንግዲህ የተወሰኑት አገልግሎት የሚሰጡ የተወሰኑት ደግሞ አገልግሎት ላይ የማይውሉ በተለይ ዩኒፎርሞች እንደሆኑ ማስረጃችንን ወደ እናንተ አቅርበናል ማለት ነው። እንግዲህ ጥያቄ ለመቀበልም ጥያቄ ለመመለስም ፍቃደኛ አይደለችም ወይዘሮ አስቴር። እዚህ እኛ ጋር አሉ። የአስቴርን ሀሳብ ደግሞ ሰምተን እንመለሳለን። አብራችሁ ነው መልስ ከሰጠች በኋላ የሆነ ልብስ አመጣችሁ፣ ልብስ እንዳለ የሆነ ልብስ የተቆራረጠ ልብስ ይዛ መጣችሁ። ስጦታ መጥቶልሻል ለልጆችሽ ነይ ብሎ ጠራ። እኔ ደግሞ በእውነት ሌላ ሰው መስሎኝ ነው የሄድኩት። ሲሄድ እዛ ጋር ቁጭ ብላለች። ቁጭ ስትሄድ ውይ ውይ ሲስተር ሊሊ እንኳን በሰላም መጣሽ፣ እዚህ ድረስ መጣሽ እንዴ? እስከ ቀበሌ ድረስ ቀበሌ ማንም እንዳያቅ የመንግስት አካል ሆነ እንዳያቀኝ ስራዬ እንዳይበላሽ ያልሽ ሴትዮ ዛሬ ቀበሌ ድረስ ነው የመጣሽው አልኳት። ከዛ አንገቷን ደፋችና ዝም አለችና አሁን ከዋና ጋር ከዋና አስተዳደር ከመስን ጋር ተነጋገርንና ምንድን ነው ያደረገችሽ ብሎ ሲጠይቀኝ እኔ እረዳሻለሁ፣ እኔ ነኝ የምረዳሽ። ማንኛውም ሰው ስልክ እንኳን ቢደውሉልሽ እዚህ ቦታ ነይ ቢሉሽ እንዳትሄጂ። ማንኛውም አካል የመንግስት አካል ሆነ ሰዎች ደውሎ ቢጠሩሽ እኔ ቤት ተሰጥቶኛል ብለሽ በዚህ ዝጊው እንጂ አንድ ሰው ጋር እንዳቀርብ ያለች። እሺ አልኳት። እሺ ብዬ ከዛ በዛው ዝም አልኩት። አሁን ዝም ስል አሁንም ደግሞ ያን ቅሬታውን እንግዲህ አሁን እሱ ላይ ቅሬታው ያለው አቶ መስን ጋር ስቀርበው ምንድን ያደረግሽለት አላት። የቤት ኪራይ ከፍያለሁ። የቤት ኪራይ የስንት ወር ነው የተከፈለልሽ? የአንድ ወር ነው የተከፈለ። የአንድ ወር 6,000 ብር ተከፍሏል። አሁን ቀበሌ የወሰደችኝ ያ ቀበሌ የተጠራው ቀበሌ የሄድኩበት አላማው ስጠራኝ ሲሄድ ሌላ እንትኑ እንዳለ በቃ የሌለ ቡቱቱ ዋና ዳይሬክተሩንም አነጋገረች። እኔ ማነጋገርኩ እዛ ሲገባ ከነሱ ጋር የሌለ የሌለ ወሬ እዛ ጋር እንትን አለች። እነሱም አናገሩን። ሲያናግረኝ ወይ አቶ መሲ ነው እቺ ሴትዮ እንዲያደረገችኝ እኔ ረዳሻለሁ የልጆቹን ቀለብ ሁሉም ገዛለሁ ብላ 20,000 ብር ወሰደችብኝ። 20,000 ብር ወስዳ ይኸው እስከ ዛሬ አልመጣችም፣ በዛ ጠፋችብኝ። እንደገና ደግሞ እዛ መጠለያ ሀገ አልጋ ክፍል ያስቀመጠችው በጎ አድራጎች መጥቶ ሶስት ሆኖ መጥቶ በጨለማ እንደው ስልክ ሲደውሉልኝ ማንኛውም ሰው ሲደውሉልኝ እንዳታናግሪ ስላለች እነዛ ሰዎች ስልክም አላነሳም። ከአንዴ ሶስቴ ባክሽ ባክሽ እኔ አንቺ ካሊሌ ጉዳይ የለንም አንቺ አይደለሽም ችግርተኛ፣ እሷ ነች ችግርተኛ አለች። እኔ ነኝ አልኳት። እና ታዲያ ምንድን ነው እስር ቤት ነው እንዴ ከተተችሽ አለች። አይ እንዳትወጪ ከማንም ጋር እንዳትገናኝ ስላለችኝ ነው ብዬ እስከ ባክሽ ያለሽበት ቦታ እኔ ውጭና እኔ ልጆችሽ በጣም አሳዝኑኝ ነው የዕለት ጎሮሮሽ ለልጆችሽ ወተት አንዳንድ ነገሮች የሚገዥበት ልሰጥሽ ነው አለችኝ። እሺ ብዬ ስልኩንም ደወልኩ። በቃ የእሷን ስልክ ስጡኝ አለች። ምን አይነት ሴትዮ ናት እንደዚህ አይነት ያስቀመጠችበት ቦታ ምን አይነት ነው አለችኝ። ከዛ የእሷን ስልክ ስሰጣት ተደወለለት።
ሲደወል ከሷ ጋር ሳይሆን ካኔ ጋር ነው ፕሮግራም አላችሁ አለች። ከነሱ ጋር ማለት ነው። ከዛ ተደወለላቸው እነዛ ሰዎች ወደ ሷ ደወለች ደወሉና ለእንደዚህ አይነት ሴትዮ ላስቴር ስጦታ ልንሰጣት ነው። እኔ ነገ ወደ ውጭ ልሄድ ስለሆነ ለልጆቿ ወተት ምናምን እንደሚገዛ እኮ ነው እኔ የፈለኩት። ባክሽ ባክሽ ሴትዮ አገናኝ ከዚች ሴትዮ ጋር ብላ ደወለችለት። ሲደውል ማታ ይዛ መጣች። ወደ 2 ሰዓት ነው መጡ። እዛ አልጋ ክፍል ሲመጡ ያቺ ሴትዮ መጣች። መጣላ ሄኖ የሰጠሻት አለች። አዎ ለጊዜው ነው የሰጠዋት። ይሄ ነው ታዲያ አልጋ ቤት ነው መጣላ ሰጠዋልሽ ሁለሽ አታድሪ አለቻት። በዚህ ብር እኔ እምሰጥሽ ይሄ 20 ሺህ ብሩን በዚህ ለልጇም ስልክ ግዢ ቤትም ተከራይለት መጣላ እስከምትገኛው ድረስ ለዚች ልጅ እነዚህ ልጆች ይዛ መንታ ልጆች ይዛ እሚገባ እሚወጣ ሰው አይታወቅም። እንዴት ነው እዚህ ውስጥ እምትከቻት አለቻት። አይ ለጊዜ ብዬ ነው አይቻል አውጫት እች ልጅ ነገ ውሎ ሳያታድሪ እች ልጅ አውጫት። በዛ ላይ እነዚህ መንታ ልጆች ይዛ ስንት ቆሻሻ ያነሳሉ እንዴት እዚህ ታስቀምጫታለሽ? በዚህ አውጫት። እሺ አይ ሁሉም ነገር ስለተሞላ ቤቱ ሁሉ ተገዝቷል። ማን ነው የገዛለሽ ስል ጉርሻ ቤት ነው የሰጣት አለች። ቤት ተገዝቶልሻል አለችኝ። እኔ ግን ምንም ያየሁት ነገር የለም። ማን የሰጣት? ጉርቻ ፔርስ ነው የሰጣት አለ ና አለቻት። እንግዲህ እቺ ሴትዮ ውለሽ እንዳታድሪ ቶሎ አውጫት ከዚህ አለቻት። እሺ አለች። ያን ብር 20 ሺህ ብሩን ሰጠቻት። ስንሰጣት ከቅድሙ 20 ሺህ ብር ተጨማሪ ሌላ 20 ሺህ ብር ቅድማ ነው 20 ሺህ ብር አልጋ ክፍል መታይ ሰጠች። 20 ሺህ ብር በእጄ እንደውም እንቺ ይሄን ብር ነገ ወደ ቡክሽ አስገቢ ግማሹ ለልጆች ወተት አድርጊ አለቻት። ስትለኝ እሺ አልኳት። ኖ አይቻልም፣ እኔ ነኝ የምገዛው። እቃ እየገዛው ነው እኔ ቤት እያሞላውለት ነው። እኔ አጋዥ ነኝ። አዎ እንግዲህ እቺ ልጅ አለች ቶሎ ከዚህ ቤት አውጫት አለቻት። እሺ አለች። ያ ብር 20 ሺህ ብሩን ከእጄ መንትፍ አድርጋ ወሰደች። መንትፋ ስትወስድ በነጋታም ትመጣለች ብዬ ስጠብቃት እሷ አልመጣችም። በዛ ቅርት አለች። ስትቀረው በቃ እኔ ምን ማድረግ አለብኝ እንግዲህ እነዚህ ልጆች ምኑን ላብላ? ይሄ ሁሉ ብር ሰብስባብኝ ሄዳ። በአጠቃላይ ስንት ብር ማለት ነው የሰጠሻት? 40 ሺህ ብር። 40 ሺህ ብር አጠቃላይ 40 ሺህ ብር ነው የወሰደችብኝ። አዎ ያላደረገችው ነገር አድርጋለሁ አለች። ምንም ነገር የተደረገ ነገር የለም። ቡቱቱ ነው ይዛ የመጣችው፣ የተቀደደው ግራግራ ሆነ ጫማ ቀበሌ ድረስ ይዛ የመጣችበት ምክንያቱ ምንድን ነው? እኔ ይሄድን ውቅር አሁን እዚህ ላይ ቅድም ኢንተርቪው ስናረጋት የሰጠችው ምላሽ ላይ እየሰደበች ነው የሚል ነገር አለ። ተሰዳድባችሁ ታውቃላችሁ? እኔ አልተሰደብኩት፣ ምንም የሰደብኳት ነገር የለም። አንድ ቃላት የተናገርኳት ለምንድን ነው አንቺ የሰው ስልክ ሲደውለው ስልክ ደወልኩለት እሷ ጋር ልክ ስልክ ሲደውልለት ምን ታደርጋለች? አስቴር እጅሬ በልና እኔ ልረዳሽ ነው የቡክሽ ቁጥር ስጭኝ በልና ሄደሽ ባንክ ቤት ምን ያክል ብር እንዳለ እዩ አለች። ያንቺን አካውንት ሌሎች ሰዎች ሂደው እንዲያዩ በቃ እንደዛ ነው አለችው። ሂድና እዩት አይተ ደውልልኝ አለች። አሙስ ቀን ነው እንደዚህ አይነት ያለችው። አሁን አሙስ ያለፈው ማለት ነው እንደዚህ ያለችው። እሷ ቡኩን እየተቆጣጠረችኝ ነው፣ በየጊዜ ቡኩን እየተቆጣጠረች ነው። ምን ያክል ነው የገባ ምን ያክል ነው የወጣ? መጀመሪያ ይሄንን ነው መጀመሪያ ይሄንን የፖስተ ማን ነው ህይወት ናት የፖስተችው ይሄን ነገር ማለት ነው። ህዝቡ እንደሚያውቀው ለችግር የደረሰልኝ ህይወት በፖስተች ነው። እግዚአብሔር ይስጥልኝ፣ አመሰግናታለሁ። ህይወትዬ ባለችበት ቦታ በችግሬ የደረሰልኝም የኢትዮጵያ ህዝብ በጣም አመሰግናቸዋለሁ። በብዙ ነገር ደርሶልኛል፣ ግን እኔ በትንሽ ነገር ቅሬታ ያለውንም ወይዘሮ ሊሊ ላይ ነው። ይሄንን ነገር ያልተደረገ ነገር አድርጋለሁ ብላ ብዙ ቻንሶች ናቸው ያጨናበሰችብኝ። እኔ እንኳን ምንም አይደለም፣ እነዚህ አራት ነፍስ ላይ መፍረድ ማለት ጥሩ አይደለም። እነዚህ ልጆች ላይ በጣም በጣም የማይደረገው ነገር ነው ያደረገችብኝ ማለት ነው። ስንት እስብ መጠላ እንስጥሽ፣ ነይ ቦሌ ድረስ አንቺ ልጅ ነይ። መጠላ ነው አይደለም የፈለግሽው ስለኝ፣ አዎ አልኩት። የቱ ጋር ነው ያለሽው? አሁን የአንድ ሴትዮ ሆነ ቦታ አስቀምጣኛለች። እንዴት አድርጌ ነው መውጣት የምችለው አልኩት። እንዴ እስር ቤት ምን ያስቀመጠችሽ አለ። እኔ እንግዲህ እኔ ነኝ የምጨርሰው ስላለችው እኔ ማውጣት አልችልም አልኳቸው። እንደዛ ስላቸው ስልኳን ስጡኝ፣ እንዴት አይነት ሴትዮ ናት
አንቺን እንደዚህ የምታረጋግበት እስር ቤት ነው እንደገባሽ ስለኝ እኔ እንግዲህ አላወኩም እኔ ነኝ የምጨርሰው ስትለኝ ብዬ ዝም አልኩት። ለኛም ኢንተርቪው ለመስጠት ፍቃደኛ አልነበርሽም? አዎ ከናንተ ጋርም ራሱ አሁን ይሄን ልጨርሰን ወደ ይሄን ከናንተ ጋር ራሱ ጋዜጠኞቹ ይመጣሉ ከማንም ጋዜጠኞቹ ጋር እንዳትገናኝ እኔ ነኝ የምጨርሰው እነሱ ካወቁት ስራ ይበላሽብኛል አለች። ስራዬ ስለሚበላሽብኝ ከነዚህ ሰዎች ጋር እንዳትገናኝ ጭራሽ የመንግስት አካል ሆነ አንድ ሰው ጋር እንዳትገናኝ ብላ እዛ እየደበቀች ማለት ነው። ወደ በኋላ ለመልስሽና ቀድም የቀበሌ ሊቀመንበሩ ጋር ሐላፊው ጋር ማለት ነው ሄዳችሁ ርክክ በመታረጉበት ጊዜ ያመጣችልሽን ይሄ ልብስና ጫማ ማለት ነው እነሱ እንዴት ነበር ምንድነው ያነጋገሯችሁ ነገር ምን እንድታደርግልሽ ነው ያነጋገሩ? እነሱ ያነጋገሩ ይዛ መጣች ልብስ እንዳለ ሪፎርም ብቻ ነው ይዛ የመጣችው ሪፎርም ነው ይዛ የመጣችው በተለይ ናጭ ሹራቦች ሪፎርም የትምርት ቤት አሩንጋዴ ምናምን እንዳለ ይዛ መጣችው። ከዛ ውስጥ ደና ብዬም ወስዶ አንድ ብንድ ልብስና ትንሽዬ ብንድ ልብስ ናት። ከዛ በተረፈ ምንም ነገር እንዳለ ቡቱቱ ናቸው ይዛ የመጣችው ማለት ነው። ከዛ ይሄንን አላት ዋና አስተዳደሩ እናት አላት። እኔም እዛ ዋናው አስተዳደሩ ጋር ስታቀርበኝ አናገረኝ አናገርኩት እንዴት ነው ስለኝ እኔ ልብስ አይደለም የምፈልገው እቃ አይደለም የምፈልገው ብሬን ወሰደችው ብቻ ተመለሰልኝ። እዚህ ላይ ላቋርጥሽና የተሰበሰቡት እነዚህ ወዳንቺ የመጡት ልብሶች በእርዳታ በጎ አድራጊ ሰዎች እንደሰጧት እኛ ኢንተርቪው ላይ ገልጻልን ነበር። ስለዚህ የወሰደችው ወይም ደግሞ ሰጧት ይያልሻለሽ 40 ሺህ ብሩ በሱቃ የተገዛበት እንዳልሆነ እሷ ማረጋግጣልናለችና በሱቃ በ40 ሺህ ብሩ ደግሞ አስቤዛዎች ገዝቻለሁ አስቀምጫለሁ እና አርብ ላይ ወሰጄ በቀጣይ አርብ እሰጣታለሁ የሚል ነበር ከኛ ጋር የተነጋገርነው። ህይወት ምትባል እግዚአብሔር ያክብራት ዳዊም ስጠራት መታለች። አስቤዛ ይግድ መደረግ አለበት። ህይወት ከዚህ በፊት ፖስታለች አይ ቲንክ መሰለኝ። አዎ ፋንሽ መጀመሪያ ፖስታለች ነው ነበር። አዎ ከዛ ለልጆቹ አላቂ ይሄ ማለት የማይበላሹ ነገሮች ዘይት፣ መኮሮኒ፣ ፓስታ፣ ጨው፣ ስኳር የረጅም ጊዜ ኖርግ የሆነ 3 ወር ድረስ የሚያደርስ ወይ 2 ወር የሚያደርስ ይገዛ። ለምን እቺ እናት ትገዛለች ብዬ አላምንም። ምክንያቱም አካሄዷ ልክ አይደለም። ልጆቹ ላይ ሳይሆን ፎከስ ያደርገች ያለችው እንትን ላይ ነው። በቃ ማለት ማየው ነገር እንትን አይደለም ስላ ተስማማን። 20 ሺህ ብር አወጣን። ከዛ በኋላ መሸ። ከሷ ጋር ልንሄድ ስንል እሷ አልሄድም አለች። እንግዲህ መርካቶ ገብቼ እኔ መኮሮኒን ፓስታን በካርቶን ሁሉንም ነገር በደረሰኝ አድርጌ ገዝቼ አስቀምጬ ነው ያለሁት። አሁን 2 ቦታዎች ላይ ለሷ የተዘጋጁ መርካቶና ወደ እንትን ምንድን ነበረ ስፍራው ጠፋኝ። ምን ታምር ትባላለች ደውላልኝ። የእነሱ የሁለቱ አለ እሱን ይጨምርበትና እነዚህን ደረቀት ነገሮች ወይ በእናንተ በኩል እንድትረከበኝ እፈልጋለሁ ወይ ደግሞ ሰው ባለበት አሁን ከዚህ በኋላ ከባድ ስለሚሆን እንደዛ ለማድረግ ዝግጅት ላይ ነው እንግዲህ ያለሁት። እንዴት ነው የመጣልሽ ነገር አለ ወይ? አስቤዛ የመጣልሽ ነገር አለ ወይ? የለም፣ ምንም ነገር የለም። እነዛ ልብሶች ብቻ ቀበሌ ይዛ መጣች። ቀበሌ ይዛ በመጣችበት ዋና አስተዳደሩ መስን እቺ ልጅ አላት። እቺ ልጅ ይሄንን እቃ ይሄ የሚያክል እንዴ? ይሄን ሁሉ ይሄ እንኳን 20 ሺህ ብር የማይጨርሰው እቃ እንዴት ነው ይሄ ሁሉ ብር የተቀበልሽው አላት። አይ ብዙ እቃው ስለገዛሁት ብዙ በቃ እንዳለ እቃዎቹን የቤት እቃው ስለገዛሁት በዛ ነው የጨረስኩት አለች። ይሄ የሚያክል ብር አይጨርሽም የዚች ልጅ መልሽለት አለ። አይ ብሩን ጨርሻለሁ እኔ ብር አልመልስም የተገዛ እቆች የቤት አዘዛ ብዙ እቆች አሉ እጄ ይመጣሉ ለሚመጣ አርብ እጄ ይመጣሉ አለች። ይዘሽ ትመጫለሽ አለት። አዎ በቀጠሮ ቀን ታገኘ ይዘሹ ነይ እጄ ይመጣሉ አለች። ግን ከዛች ቡቱቱ ይዛ አልመጣችም። ምንም ይዛ የመጣችው ነገር የለም። እቃም ደግሞ ይዛ መጣችው። አሁን ግራግራ የብረት ድስት ክዳኖቹ ወደ 3 ናቸው፣ ግራግራ ናቸው። ጫሞቹም እንዳለ ግራግራ ናቸው ይዛ የመጣችሁ ማለት ነው። ከዛ ውጭ ምንም ነገር ያየሁት ነገር የለም። ቀበሌም ደግሞ ይዛ የመጣችሁ ምንም ነገር አለዚህ አለ ጫማና አለ እንትኑ አላየሁም። 8 ኪሎ ጤፍ ይዛ መታለች። ይሄ እንዳለች ማለት ነው። 8 ኪሎ ጤፍ ይዛ መታለች። አለ እነሱ በስተቀር ምንም ነገር ያየሁት ነገር የለም። ይሄን ነው ይዛ የመጣችሁ። በዓለም አስተዳደሩ የቀበሌ ዋናው ለዚች ልጅ እኛ ባልንበት በቀጠሮ ላይ
ይቃ ገዝቻሉ ያልኩሽን እነዛ ዲቆች እኔ የምፈልጉ አላት ደረሰኝ ያለው እሽግ የሆነው ይዘሽ መተሽ እንደምታሰረክብኝ ነው የምፈልገው አላት። እሺ አለች። እንደውም ከዋና አስተዳደሩ ጋር ፎቶ አብረን ብንነሳ አለች። በይ እንዲህ አይነት ነገር እኔ አይመቸኝም ከኔ ጋር ፎቶ መነሳት እንደውም አይመቸም እኔ እንዲህ አይነት ነገር አይመችም አለና አስወጣ። ያመጣሽን እቃሽ ግን ማንሳት ትችያለሽ አላት። በቃ እነዚህን እቃ ያመጣውበት እዛ ተቆምና ፎቶ ላንሳለች። እነዚህ ልጆች ማንሳት መፍቴለሽም አላት። እነዚህ ልጆች ማንሳት መፍቴለሽም ያመጣሽን እቆችሽ ብቻ አንስተሽ መሄድ ነው እንጂ እኛን እና ልጆቹን ማንሳት መፍቴለሽም። ከዛ ለነ አንድ ዋና የእንትኑ የደንቦቹ ዋና ነበረ። አንድ ደሞ ስሙን አለ አንበሳ ማን ነው የሚባለው ሂዱና ተመልከቱ እሷን ይዛ የመጣችሁን እቆቹን ጻፉና ተመልከቱት ነገ ይሄን ይሄን አመጣው ብላንት ስለምትለው ጻፉት በወረቀት አለ። ከዛ አቶ መስን ዋና አስተዳደሩ የቀበሌ ዋናው እንደዛ አለና መኪናውን አንስቶ ሄደ። ይሄን ነው ያላ የነገር ጭራሽም ፎቶ ላንሳ ስትል ፎቶ ማንሳት አቺ አት ከዚህ ቀደምም በነበረሽ ቅሬታ ያላግባብ ልጆቼንና እኔን ፎቶ በማንሳት በራሷ የፌስቡክ እና የተለያዩ ድረገጾች ላይ በመልቀቅ የለመነችብኝ ነው የሚል ነበር ቅሬታሽና ከዛ በኋላም ይሄ ነገር ተደግሟል ማለት ነው። አቅ ነው አዎ እሱንም ደግሞ አዎ ከዚህ ቀደምም እንደውም ፎቶ ላንሳቸው ምናምን ስት አልጋ ቤቱም እኔ ብዙ ጊዜ ስልክ የለኝም እኔ እርጓንዱ ናት ስልክ ያለችው በምንድነው ይሄ ሁሉ ደረጃ ላይ የደረስኩት? አንዷ እቴ ወደ ባሌ ነው ያለችው ስራ ውስጥ ነው ያለችው እንደውም እመጣለሁ ብላ ነበረ። አንቺ ልጅ ሆይ ቤተሰብ ባይኖረን አንቺ እንዴት እነዚህ የወለድሽው ልጆችን መለመኛ ታደርጋለሽ? እንዴት ሆነሽ ነው እንደዚህ አይነት ነገር የተከሰተብኝ ብላ ስደውልል ምን አይተሽ ነው አልኳት። መንታ ልጆችሽ እንደገና ወንዱ ልጅ እንደዚህ አይነት ጉርሻ ፔጅ ላይ የምለው ተለቋል ባካችሁ እርዱኝ እምለው ላይ ገብተሽ እስቲ እዩ አንቺ እንኳን ካሌለሽ ከጎረቤት ገብተሽ እስቲ እዩ እነዚህ ልጆች አለችኝ። አሁን እውነትም ሄጄ ጎረቤት ጉርሻ ፔጅ እንዲያስተላልፍልሽ አንቺ ፈቅደሽ ነው? አልፈቀድኩም። አንድ ነገር አልፈቀድኩም። ደግሞ እዛ ላይም ደግሞ የራሷናት ልጆችንም አነሳለሁም አላለችም እንደዚህ እንትን አደርጋለሁም አላለችም። አንድ ነገር እኮ ሲደረግ ባለቤቱን ተፈቅዶ ነው እንጂ ባለቤቱ ተነጋግሮ ነው እንጂ ይሄ የሌብነት ስራ ልጅ ተደብቆ ፎቶ ተነስቶ ፌስቡክ መልቀቅ ማለት ምን ማለት ነው? ይሄ ሌብነት ነው እኮ ሌብነት ነው። እነዚህ ልጆች እኮ ታዳጊ ናቸው። እነዚህ ታዳጊ ልጆች ናቸው። አለምንም ነገር ሳይደረግላቸው እንደዚህ አይነት ተደርጎላቸዋል እየተባለ በየጊዜ እየተጻፈ የሚላክ ማለት በጣም ይሄ ጥሩ እንትን ነገር አይደለም። እኔ እንግዲህ የተከራየሽልሽ ቤት አንድ ወር እንደተከፈለ እሷ ማረጋግጣለች፣ አንቺም እንደዛው አምነሻል እና ወር የሞላሽ ይመስለኛል። አሁን ያለሽበት ሁኔታ ምንድን ነው የሚመስለው? የት ነው አሁን ያላችሁት? አሁን እንግዲህ ያው ትናንትና ሴትዮ ትናንትና ነበረ ወሬ የኔ ወር ትናንትና ነበረ ሴትዮ መጣችና ልጄ አንቺም አጉል አረገችሽ እኔም የሁለት ወር አንዴ ስጭኝ ስላት ማዘር ነገ ይዤ እመጣለሁ ብላኝ እኔንም ሻወደች አንቺም ሻወደች። አንቺ በተለይ እኔ እንኳን ምንም አይደለም ቤቴ በእጄ ነው አከራያለሁ፣ አንቺን ግን እንዲህ ነገር እረዳለሁ ብላ አንቺን አምጥታ እዚህ ጋር ጥላሽ ሜዳ ላይ እንደጣለች ቁጠሪ። ይሄንን ሀቅምሽ በሚፈቅደው ነገር ትንሽዬ ቤት ፈልገሽ ግቢ አለችኝ። ሴት እሺ ማዘርዬ፣ ለትንሽ ጊዜ እስቲ ጊዜ ስጡኝ፣ እግዚአብሔር ካለኝ ብር ካገኘሁት ሙሉ ብር ሊከፍለው ይችላሉ፣ እስከ 15 ቀን ስጡኝ ብዬ እንትን ስላቸው እሺ ልጄ ችግር የለም በቃ እስከዛ ድረስ ጊዜ ሰጥቼሻለሁ አሉኝ። አሁን የቤት ኪራይ አልከፈልኩም፣ የሰው ቤት ኪራይ ውስጥ ነው ያለሁት። ሴትዮም ባለቤቱም እግዚአብሔር ይስጣቸው እየረዱኝ ነው። እስከ 10 ቀን ፈልገሽ ቤትሽ በአቅምሽ ግቢ አሉኝ። እንደዚህ ነው ያደረገችኝ። ምንም ነገር አዎ እሽኛውን የቤት ኪራዩን መጀመሪያ ደረጃውን እከፍላለሁ፣ ቤቱን እከፍላለሁ፣ ሁሉ ሙሉ ለሙሉ እከፍላለሁ ብላ ነው የመጣችው። እንግዲህ አዎ ቀደምም ቤት እንደተገዛልሽ አዎ ቤቱን እከፍላለሁ፣ እኔ ሙሉ ለሙሉ እኔ እከፍላለሁ። እንደገና ደግሞ እኔ እንደገና ቤትም ገዝቻለሁ አለች። ያ ቤት ያልተገዛ ቤት ልጆች ያልተማሩት ተምሯል ብላ ይሄንን ፌስቡክ የለቀቀችበት ማለት ነው። ይሄንን ምንድን ነው
ይሄንን እኮ ምንም ነገር ያላደረገችው ነገር ቁሳቁሶች አምጥቼለታለሁ ያለችው አንድ ቁሳቁሶች አላይ አለ ቡቱቱ በስተቀር ያ ቡቱቱም ደግሞ ብረድስቶችም የተቀደደ ናቸው ቀዳዳ ብረድስቶች ናቸው የመጡት ልብሶችም ደግሞ የተቀደደ ሱሪ አባቶቻችን እምለብሱ እናቶቻችን እምለብሱ ቡቱቱ ሱሪ ይሄን ማይል የጡጥ ማሳጃ ግራግራ ካልሲ ሰብስባ የመጣችበት ይሄን ነው ያደረገችው እንጂ አንድ ነገር ያደረገችው ነገር የለም ጭራሽ ካኔ ነው መውሰደ ጀመረችውሳ የኢትዮጵያ ህዝብ ይረዳኝ የኢትዮጵያ ህዝብ ይረዳኝ ካኔ መቀበል ጀመረችው ካኔ መቀበል በየጊዜው ቡክሽ ስንት ብር ገባ ፈቅደሽላት ነው አልፈቀርኩም ምንም ነገር ያፈቀርኩላት ነገር የለም አንደኛ ነገር ቡክሽ አምጫለች መጀመሪያ ሀብሎስ ይሄ ፌስቡክ ሲለቀቅ ይወትዬ እግዚአብሔር ስጣት ወደ አራት ማንታ ነው የምትገኘው የመንግስት ሰራተኛ ናት እግዚአብሔር ስጣት በጣም አመሰግናለሁ ከዛም እንደምነሳ ያደረገችን እሷ ናት በጣም ነው ማመሰግናት እህቴ ናት እሷም ጋር ደውለን ነበር አንተውን ያው ስትፈጫት እንዳየች እና ከባንክ ሲወጣ እንደውም የሷ እጅ ጽሁፍ እንደነበረ ይጻፈችልሽና አንቺ ፈርመሽ እንዳወጣሽ ስትፈጫት እንዳየች አረጋግጣልን አለች እንግዲህ ወደ እሷም ደውለን ይሄን መረጃ ተመልካቾቻችን ወስደናል ወደ እናንተ እናደርስ ነው የሚሆነው እውነቷን ነው ነበርኩኝ እንደውም በእኔ እጅ ጽሁፍ ነውላ የተጻፈው በእኔ እጅ ጽሁፍ ነውላ የተጻፈው የባንክ እንትኑ ላይ ፊርማዋ ብቻ ነው ያለበት አስቴር ብላ ነው እንደውም ፊርማ አስልም አስቴር ብላ ነው የጻፈችው ነበርኩ ስለዚህ ከዚህ በፊትም አው ከዚህ በፊትም 20 ሺህ ብር ወስዳብኛለች ሰው አምጥቶ ሊሰጠኝ ሲል ካሽ ብር ወስዳብኛለች ነው ያለች አሁን ላይ ደግሞ አንቺ በአይንሽ በራስሽ አይተሻል አው በራስሽ እጅ ጽሁፍ ነው የጻፍኩትላ ስለዚህ አውጥታችሁ 20 ሺህ ብሩን ከባንክ ሰጣችኋታል ለዶክተር ሊሊ ማለት ነው አው እሺ ዶክተር ሊሊ ለወይዘሮ አስቴር ምን እርዳታ አድርጋላችኋለች አንቺ የምታውቂው እንግዲህ እኔ ታውቅ አሁን ቤት የተከራየችላት እሷ ናት ግን በራሷ ወይ ደግሞ በዚህ በተሰጣት በአስገባችው አካውንት በሚገባው አሁን እንትን ባለችው አስቴር እንዳለችኝ ከሆነ አሁን በወሰደችው ብር ነው የምከፍልልኝ ነው ያለችኝ የወሰደችውን ብር ለቤክራይ ከፈለች 6000 ማለት ነው ከዛ ውጪ አስቤዛ ገዛለሁ ብላ ነው እንትን ያለችኝ አስወጣችኝ 40000 ብር ድረስ ታዲያ ለአስቤዛ ተብሎ ይወሰዳል እንዴ እንግዲህ ህሊና ካላት ምን አይነት እንደገጠመች እኔ እንደዚህ አይቼም ሰምቼም አላቅም እኔ እንግዲህ በቅንነት መንገር ላይ የተክርስቲያን ሲሄድ አይቻት ነው ስታለቅስ በዝናብ ከዛ እንደውም ስልክ አላስኩም ነበር ከሰው ስልክ ለምኜ ነው ቪዲዮ የቀረጽኩት ከዛ ለነዛ ሰው ካርድ ሞልቼ ያገኘሻት አንቺ ነሽ ማለት ነው ስለዚህ ቲማ ሴትዮ ያንቺን ቪዲዮ ካየሽ በኋላ መጣ ነው እኔ ለርዳስ በሚል እንደዚህ አይነት ነገር የተፈጠረው ነው የምትይኝ ከበቃ ስለዚህ ዋናው ነገር እኛ ወይዘሮ አስቴር መረጃውን ሰጣን ነበር ካንቺ ደግሞ ያው በቦታው ነበረች ተሰጣት አይታለች ስላለች እናረጋግጥ በሚል ነው ደወልኩልሽ እሺ እሺ እኔን ጠይቂያታለሁ ምንድነው ማለት ጥቅምሽ ምንድነው አሁን እኔ ይሄንን አስተላለፍኩኝ እኔ ሰራተኛም ስለሆንኩኝ አይመቸኝም እችል ለመከታተል አንቺ እየተከታተልሽ ምትረጃት ጥቅምሽ ምንድነው ምታገኙስ ነገር ምንድነው አልኳት እሺ አንቺ ምንድነው የምታገኙ አለች አይ እኔ እንኳን ለእግዚአብሔር ብዬ ነው ያደረኩት ይሄን ነገር እኔም እንደዛው አለች ኦኬ እንደዛው ከሆነ አካውንቷ ስንት ገባ ስንት ወጣ የሚለውን ቼክ ባታረጋግም ችግር የለውም ኦኬ አካውንቷ ላይ የገባን የወጣውን ቼክ ታረጋግለሽ ማለት ነው አንዳንዱን እያ እንዴ እንደውም 20 ምናምን ሺህ ብር አውጥተሻል ብላቱላ ተጣላቻት አብሬ እዛው መኪና ውስጥ ቁጭ ብዬ ነበርና ምንም እኔ ልጅቷ እንትን አልገባኝም ሲጀመር ሰው ለመርዳት መጥቶ ይሰረቃል ቢልም ማስተሳሰብ ስለሌለኝ ምንም አልገባኝም ስለዚህ ያንዳንዱን እንቅስቃሴዋን እየተከታተለች መረጃዎችን ትወስዳለች ማለት ነው በቀን በቀን አካውንት ውስጥ የሚገባውን ዛሬ ነው የሚሄድ ይያለች አካውንቷን እንትን ትላለች እንደውም አስቴር በጣም ፈጣንና ጎበዝ ስለሆነች እያሸሸችባት ነበር ስለዚህ በቃ ያለው መረጃ ይሄን ነው እኛም ካንቺ አረጋግጠናል አስፈላጊ ከሆነ እንደውልልሻለን በሰላም ወይ እሺ አሜን ቴንክ ዩ እኔ እንግዲህ እስካሁን ያን እንትኑንም ምንም ያደረገችው ነገር የለም
ብሩ 6000 ብሩ እዚህ ጋር አቋርጠሽና 6000 ብሩ ለቤት ኪራይ የዛሬ ወር ሲከፈል ከወሰደችው 40000 ብር ላይ ነው ተቀንሶ የተከፈለው ወይስ ካሷ ነው ቀንሶ ካራሷ ነው ከዛ ላይ ነው ቀንሶ የከፈለችው ካኔ ብር የወሰደችው ላይ ማለት ነው አልጋ ቤትም ቢሆን ደሞ አልጋ ቤትም ቢሆን እነዛ ሰዎች ያመጡልኝ ከነዛ ሰዎች ያመጡልኝ እንኳን ሌላ ይቅርና ለልጆቼ ወተት መግዣ ትሰጠኛለች ይላል አይና አይና አያታለሁ ትሰጠኛለች ማለት ማለት ነው እቷለች የሆነ እቷለች ከሷ ጋር መጥቶት ያ ብር እንደውም ትሰጠኛለች እቷ ማለት በሌላ ቋንቋ ነው የምናጋገሩት እኔ አጠጋም ማለት ነው በሌላ ቋንቋ ነው የምናገሩት ከዛ እኔ ደግሞ ያቺ ቋንቋ ምንም ብትሆን ትንሽ ብትሆንም ይገበኛል እቺ ሴትዮ አደጋኛ ናት ነቀናት አለች እቺ ሴትዮ ነቀናት ነቀናት ያለች አንቺ ይሄን ብር እቺ ሴት ቶሎ እንትን አርግና እንሂድ ትላታለች ያቺኛ ከዛ አሁን እኔ ደግሞ ነቀውበት ሰነቀበት ይወት ይያልኳት እቺ ሴትዮ እየሻወደችኝ ነው እንደዚያ ይነቃላት ነው አሁን ተናገሩት የሆነ ቃላት ተናግራ ነው የዴችው እቺ ሴትዮ እየሻወደች ነው እኔ ግን እቺ ሴትዮ በጣም አስፈርታኛለች እቺ ሴትዮ በጣም ነው አሰራችኝ ብዬ ከመጀመሪያ ሀብዬ ጀመርኩት እኔ ተናግራለሁ ይሄን ስናገር እኔ አጣቀ ለምንድን ነው እንደዚህ ጥርጣሬው ከነበረሽና የተጭበረበርሽ እንደሆነ ከገባሽ ለምንድን ነው ከዛ ነገር ውስጥ ለመውጣት ያልቻልሽው ለፖሊስ ለህግ አካል ለምንድን ነው ማመልከት ያልቻልሽው በቃ እንዳልወጣ አደረገችኝ እንዳልወጣ ከማንም ሰው ጋር እንዳልገናኝ እሷ ስትመጣ ጭራሽ እንደውም የምናገረው ነገር ይጠፋብኛል እሷ ስትመጣ ያን ይሄን እናገራለሁ ምላት ይጠፋብኛል ያን ብር በወሰደችበት ብሩን 20 ሺህ ብሩን ስትወስድብኝ የልጄን ወተት ማለት ነው ሊገዛበት ብር እንኳን ሊጠይቃስ አጣድፋ ነው ወጣችሁ ስትወጣብኝ እንዴ እቺ ሴትዮ ለኔ ነው እንጂ ለሷ ነው እንዴ እሷ ነች ችግርተኛ እኔ ነኝ እንጂ ችግርተኛ እነዚህ ልጆች እኔ ነኝ እንጂ እኔ ለመጣልኝ ልጆች ልረዳ ነው እንጂ እሷ ናት እንጂ የምገዛልኝ የቤት አዘዘን ቢሆን እኔ ልጆች የሚያስፈልገውን የሚገዛው እኔ ነኝ እንጂ ለምንድን ነው የምትቀበለኝ ለምንድን ነው ከዛም እንትን የምትለኝ ብዬ ጻጣልኩታ እስቲ ቆይ እማዬ ትንሽ ጊዜ እስቲ ታከሺ እማዬ ትንሽ ጊዜ እስቲ እንያታለች የኔ ልጅ ማለት ነው እንያት እማዬ ቆይ አሁን እንዳትናገሪ ቆይ ትንሽ ጊዜ እንያታለች እሺ ብያዩት በነጋታም ብትመጣ ሰው ስለ ቡክ ነው የምትቆጣጠረኝ ቡክ ሻምጫለችኝ ቡኩን ስሰጣት በቃ እንዳለ እንትኑን ቀርጻን ወሰደችው የኔን ቡክ ማለት ነው በሞባይል ቀርጻን ወሰደችብኝ ቡክን ማለት ነው ለምንድነው ቡክን መቀርጽብኝ ለምንድነው በምን ምክንያት ነው ይሄን ቡክ መቅረጽምች ያልኳት ይሄን ምራዱሽ አለች ጉርሻ ፔጅ ይሄንን ቀርጸሽ ይዘሽ ነው ያለኝ አለች ነው እንደ ታዲያ የቤኩን ቁጥር ነው እንጂ ይሄንን እንዳለ ቀርጸሽ ይዘሽ ነው ያለሽ ለምንድነው ይሄን መቅረጽኮ ይሄ አለኔ በስተቀር ይሄን የቡክን እንትን አንቺ ማንንም ሰው ቀርጾ ማያዝ አይችልም ለምንድነው የምቀርጽ ስላት አሳይቼ ድሌት አረግልሻለሁ አለች በመጣች ቁጥር የቡኩን ቁጥር ድሌት አርግልኝ አልኳት ድሌት ተደርጓል አለች ግን እሷ ድሌት አላደረገችም አየን ስናይ ኦዛ ላይ አለ አሁን እሷ ቀድም እንግዲህ ደውለን ጠይቀናት ነበር እንደሰማሽው ነው ከ200 ሺህ ብር በላይ ቡኳ ላይ አለ እና እንደምትከታተልም እሷም ራሷ ያመነችበት ነውና ይሄን እንድትከታተሉ ክልና ሰጥተሻል ፍቃድሽን ሰጥተሻል አንድ ግለሰብስ የሰዎችን የግል አካውንት ቁጥር የመቆጣጠርና እንደዚህ አይነት ወጭና ገቢሽን የመቆጣጠር ስልጣን አለው የሚለውን ለሷም ጥያቄ አቀረበን ነበር እንግዲህ ተመልካቾቻችን እንደተመለከታችሁት ለትመልስ ፍቃደኛ አይደለችም ከዚህ በኋላ እኛም ሆነን ወይዘሮ አስቴር ደውለን መጠየቅም መነጋገርም እንደማንችል አስረግጣ በደንብ አድርጋ ነግራናለች ድጋሚም ደውለን ነበር ስልኳን አንስታ እንደዚሁ ለመንገር ፍላጎቷን አላሳየችምና ይሄን እንድታደርግ አንቺ ፈቅደሻል ወይ እኔ አልፈቀርኩ እኔ አንድ ነገር ቡክን ለምስጥር ነው እንጂ ያስኩት እንጂ ለሷ ብዬ እንቺ ብዬ ይሄን ቡክ እንዲያድርግ ብዬ ምን ያርግልኝ ብዬ ነው ቡክን ለሷ የምሰጠው ቡኩን አምጫለች አንቺ ባለችበት መሰረት እኔ ደግሞ የቡኩን ቁጥር ጽፋ የምትወስዶ መሰለኝ የቡኩን እንደዛሬ መጣችኛ ጋር እኔ ጋር መጣች እንደዛሬ እኔ ጋር መጣችና በመጣችበት ቁጥር ከዛ ቤቱ በፈረሰበት ማለት ነው ሸራው በፈረሰበት ቦታ መጣች በመጣችበት በማግስቱ ነው ይሄን የቡክ ቁጥር ሻምጫለች ብሩ የገባ ከመቼ ነው ከሱቅርማ ነው ብሩ የገባ
መጀመሪያ ላይ ወደ አነሳነው ጥያቄ ልመልስሽና ከዛ ከነበርሽበት ቤትሽ ፈርሶ ጎዳና ላይ በመተወርቂ ሰዓት እሷ መጣ እንዳነሳችሽ አይተናል በተለያዩ ማህበራዊ ድረገጾች እኛም ያየነው እዛ ጋር ስለነበረ ማለት ነው ቤት ተከራይታ እንዳስገባችሽ ነበር ወዲያው የሰማነው አንቺ ደግሞ እየተናገርሽ ያለሽው ከ10 ቀን በላይ አልጋ ይዘሽ ሌላ ቤርጎ ውስጥ እንደነበርሽ ነግረሽናልና ይሄን ቤት ነው ሊጋጭም ይችላል አይጋጭም ወይ ይሄ በጎን አስገብቻታለሁ የሚለው ነበር አንቺ ደግሞ አሁን አልገባሁም ከአስር ቀን በኋላ ነው የገባሁት የሚል ነገር አንስተሻል የቀደመ ኢንተርቪዋችን ላይ ይሄ ሁለቱ አይጋጭም እነቱ ያለው ማንኛችሁ ጋር ነው እንግዲህ እግዚአብሔርን እንደሚያቀው እንግዲህ እኔ በምን ታምር ምን ነው የምታስገባኝ ቤት ነው የምታስገባኝ ምን ነው የሰጠችኝ ያኑ ቤት የምታስገባኝ እኔ አልጋ ክፍል ከሆነ አልጋ ክፍል 9 ቀን ቁጭ ብያለሁ አልጋ ክፍል 9 ቀን ነው የተቀመጥኩት 9 ቀን በተቀመጥኩበት መሰረት ብር ብላ ስታስቸግረኝ ሁሌ ብር ነው የምትለኝ ሁሌ ብር ነው የምትለኝ ካንቺ ላይ አዎ ሁሌ ብር ነው የምትለኝ እንግዲህ አስቴር አለች ሮብ ቀን ነው እንደዚህ አይነት ቦታ ልንሄድ ነው አለች ምን ላረግ ነው የሚሄደው አልኳት ምስጋና ታቀርባለሽ ኢትዮጵያ የሙላይ ኢትዮጵያ ላደረገሽ ቤትም ስላገኘሽ ምስጋና ታቀርባለሽ አለችኝ እዛ አልጋ ቤት ቁጭ ብዬ ማለት እንዴ አልጋ ቤት ስላተከራየሁት ነው ምዝጋና ማቀርቦ ምንድን ነው ቤት ያላገኘው ነገር ምዝጋና ብዬ ማቀርበት ምንድን ነው ምክንያቱ በምን ምክንያት ነው ማቀርበው እንደገና ደግሞ አንቺ ብሩ ስለቀማሽ ነው ወይ እንዲ ለልጆችሽ እንዲ ያደርጋሉ ይያልሽ በየጊዜ ስለምትወስጂ ነው እንደዚህ ህዝቡ እንዳይረዳኝ ህዝቡ እንዳይረዳኝ የማለት ፈልገሽ ነው ምዝጋና አቀርብ ምትይ እኔ እንደዚህ አይነት እንዲ አይነት ቦታ አልሄድም እኔ ከዚህ አልጋ ቤት መውጣት ነው ፈልገው ዛሬ ግን ውዬ ሳላድር ብሬን መልሽልኝ ለልጆቼ እምየሆኑ ነገሮች ቤት ተከራይቼ ልጆቼን አስቀምጣለሁ እንጂ ዛሬ ከዚህ አልጋ ውስጥ አላድርም አልኳት እንዴ ቤት ተገዝቶልሻል ጉርቻፊት ነው የተገዛልሽ ሁሉም ነገር ተሞልቷል ፍሪጅ ገብቷል ቢፌ ሁሉ ገብቷል አለች መቼም እኔ ደሃ ነኝ ደሃ እስከሆንኩ ድረስ መጠለያ ነው የሚፈልገው ልጆቼ የሚያርፉበት ነው የሚፈልገው ልጆች ጻይና ብርድ እየተፈራረቀባቸው ነው እነዛ ልጆች እንደሚያርፉልኝ ነው የሚፈልገው እንግዲህ እኔ እንደውነትም ቤት አግኝቻለሁ ብዬ እንደዛ ስትለኝ እሷን የሷን ሐሳብ ተቀበልኩት ሐሳቧ ሲቀበል ግን ምንም እውነት የሆነ ነገር አላየሁም እውነት የሆነ ነገር አላየሁም እንዴ መቼ ነው የሚገባው እንግዲህ ቤቱስ አልኳት አይ ተነጎዳ ትገባለሽ ወይናሙስ ወይን ኡር ትገባለሽ ቤቱ እየተሞላ ነው ቀለም እየተቀባ ስለሆነ ቀለሙ ተቀብቶ ሁሉም ነገር ከተስተካከለ ወዳ ነው እምትገቢ አለች ነው አልኳት እሺ እንደዛ ከሆነ እኔ የሚፈልገው ማረፋ አይደል እንደሚፈልገው ለልጆቼ ማረፋ ካገኘሁት ተሮሩጭም ቢሆን የትም ቢሆን ቢሄድ እንደ ድሮ እንጀራዬን ብጋግር ልብስም ባጥም ልጆቼን አስተዳድራለሁ ቤትማ እንኳን ቤት እንኳን አገኘሁት አልኳት ግን እንኳን ቤት ቀርቶ ለልጆቼ ማረፋ አላገኙም እስካሁን ማረፋ አላገኙም እኔ ማለት ነው አሁንም ወዴት ይመጣው ያቹ ሸራ ቦታ ነው ወደኩት አሁንም መልስ ወዴት ነው ወደኩት ያቹ ሸራ ውስጥ ነው ወደኩት መንገድ ላይ ማለት ነው ያቺን ሸራ ስንይዝ ሶስት ሆነን ነው ያስነው እዛች ቦታ ጻረቃ ቦታ ያስነው ማለት ነው ሶስት ሆነን ስንይዝ ጋደኛ የነበረችው ያቺ ጋደኛ አረባክሽ እቺን ያጃት እሷም ከኔ ጋር ጻይና ብርድ እየተፈራረቀበት ነው እቺ ሴትዮም ያጂ እንጂ እንዴት ነው እሷም ከኔ ጋር የምትተዋት ስል እኔ አንቺን ብቻ ነው የምፈልገው እንጂ አንቺን አልፈኝ አንቺ አራት ነፍስ ይዘሽ እሷ አንድ ነፍስ ናት የትም ቦታ ብትሄድ ተቀባያላት እንዴ እሷም ከኔ ጋር እንዴ ብርድ ላይ ስጠብስ ቆየቻ ጻይና ብርድ ከኔ ጋር ስትፈራረቅ ነው ባክሽ እሷንም ያጃሏት የብርጭቆ ሰዎች እንዳለ አብሮስ ከነበሩ ድረስ እቺ ልጅ ማያዛልብሽ ስላት እኔ አልዝም እሚዛው እጅም ብቻ ነው የምፈልጋት አለች እሷን ነው የምትፈልጋው አለ አዎ እንግዲህ እሷንም እንግዲህ ለምን ይመስልሻል አንቺን ብቻ ይፈልገችው እኔም አቆ ጉዳይ የለም እስካሁንም አሁን ግን እኔ አሁንም እኔ እንትን ያልተገለጠልኝ ነገር ለምን ያን ጊዜ እዛውስ የደበቀችብኝ ልጆችና እኔ እዛ አልጋ ውስጥ ከማንም አካል ጋር የመንግስት አካል ሁሉ መጥቶ ቤት ሊሰጠኝ እስከሚመጡ ድረስ ከነዛ ሁሉ እድልን ያጨናበሰች በምን ምክንያት እንደሆነ እኔ አሁንም ሞላ የኢትዮጵያ ህዝብ ከልጆቼ ጎን ሆኖ
የልጆቼ ጎን ሆኖ እንደ በፊቱ ልጆቼን እንደምረዱኝ ነው የምፈልገው እኔ። ልጆቼን እንደምረዱ መልሶ ወዴት ነው ደጉ? ወደ ጎዳናው ማለት ነው። እዛ ጸረቃ ቦታ ነው። አሁን ደግሞ በአሁኑ ጊዜ ጸረቃ ቦታ የሚያዝበት አይደለም፣ እየተከለከለ ነው ጸረቃ ቦታ ማለት ነው። ማንኛም ሆነ የመንግስት አካል ሆነ የግለሰብ ሆነ ማንኛም ሆነ አንድ ነገር 5 ሳንቲም እስካላገኘው ድረስ የኢትዮጵያ ህዝብ ከልጆቼ ጎን እንደሚሆኑ ነው የሚፈልገው እኔ። እንግዲህ ተመልካቾቻችን፣ እኛም ወደ ወረዳው አስተዳዳሪ አቶ መስፍን ጋር ደውለን ነበረ። ሄሎ። አቶ መስፍን እንዴት ነዎት? በጣም ይቅርታ፣ የምናወራበት ጉዳይ ነበረ። ላስቸግሮት ከኛ ቴሌቪዥን ነው የደወልኩልዎት። ትንባሆ ስብሰባ መድረክ እየመራሁ ነው፣ ልጨርስና ወይ ልደውልሽ። ስብሰባ ላይ እንደሆኑና ቆይተን ደውለን እንደምናገኛቸው አረጋግጠውልናል። የእሳቸውንም ሀሳብ ጨምረን አብረን ይዘን ነው የምንመለስ የሚሆነው። እንግዲህ ወይዘሮ አስቴር፣ እስኪ በመጨረሻ ለኢትዮጵያ ህዝብ የምታስተላልፊውን መልእክት እንስማ። ጠቅለል አድርገሽ ንገሪኝ። ወይዘሮ ሊሊ ምንም እንዳልሰጠችኝ ምንም እንዳደረገችኝ የኢትዮጵያ ህዝብ የረዳኝ ሁሉ እንደቀማችኝ ለልጆቼ ሁሉ የተለያየው የተቀደደ ልብስ ግራግራ ጫማ አምጥታ የኢትዮጵያ ህዝብ እንኳን እንዳይረዳ ያደረገችኝ ወይዘሮ ሊሊ ናት። አሁን እኔ የመጨረሻ ነገር የምናገረው የኢትዮጵያ ህዝብ እስካሁን ረዳው ነው የምትሉት እናንተ። እሷ ግን የኔ እንትኑ ላይ የእሷ ስልክ ነው ያስቀመጠችው፣ ስልኳን ነው ያስቀመጠችው። ስልኳን ስታስቀምጥ እሷ ጋር ነው ደውሎ ሲደውሉለት እንደዚህ ነው ስሉኝ፣ እኔ ነኝ ሰብስቤ ማድረስለት ነው የምትለው። እሷ ናት ችግርተኛ፣ እኔ ነኝ ችግርተኛ። እኔ አሁን እኮ ግልጥ ያልሆነልኝ ነገር ይሄንን ነው። እኔ አይደለም ችግርተኛ፣ 4 ልጆች ይዤ፣ በተለይ ደግሞ እነዚህ መንታ ልጆች ዱዶች ይዤ፣ የእሷ ስልክ የእኔ ላይ መቀመጥ ማለት ምን ማለት ነው? ይሄ ይሄ የልብነት ነገር ነው እንጂ እኔን እንደረዳችኝ አይደለም። ይሄንን ማለት ነው የኢትዮጵያ እስቲ ማስተላልፎ ማለት ነው። እኔ የእሷ ስልክ በየቦታ ገብታችሁ ብታዩት፣ ጉርሻ ፔጅ እምሎ ላይ ገብታችሁ ብታዩ የእኔ ስልክ ከላይ ነው፣ የእሷ ስልክ ከላይ ነው። ሲስተር ሊሊ እያለች በዚህ ደውላችሁ ታገኛኛችሁ እያለች አሁንም የኢትዮጵያ ህዝብ የምነግረው ማለት ነው የኢትዮጵያ ህዝብ የማስተላልፈው ወይዘሮ ሊሊ ብላ ስልኳን እዛ ላይ ያስቀመጠችው የኔ ላይ በእሷ ደውላችሁ በእሷ የምትሰጡ ከዛሬ ጀምሮ እንደምታቋርጡ እኔ የምትፈልጉ ሰዎች በእኔ ስልክ ደውላችሁ እኔን እንደምታገኙ ነው የምፈልገው። ልጆችን እንረዳለን፣ ልጆችሽ እንረዳሻለን የምትሉት እኔን ደውላችሁ እንደምታገኝ። እስከ ዛሬ እሷ እየሰበሰበች በልጆቼ ስም ልጆቼን ስም 4 ልጆች አንስታ በተለይ በነመንታ ልጆች ፎቶን አንድ ወንድ ልጅ 3ቱን አንድ ጋር አድርጋ በእነሱ ላይ እየለቀቀችው መጠለያ እንኳን እንዳይሰጠኝ የኢትዮጵያ ህዝብ ብዙ ቻንሶች ናቸው የሰበረችብኝ። የልጆችን ቻንስ ብዙ እድል ነው የሰበረችብኝ። ብዙ ታሪክ ነው ልጆችን የሰበረችብኝ። እነዚህ እኔ ምንም አልናገርም። አሁን ከእሷ ጋር የምነጋገረው ነገር የለም። እኔ ለእግዚአብሔር ብቻ ነው፣ ምንም ነገር የለኝም። ምንም እንደ ነገር እንደሌለ አይታይ ነው። እኔ ግን እግዚአብሔር አለኝ ከጎኔ። ያን ጊዜ በወቅት ምንም ነገር ሰው ካጠገቤ ስለሌለኝ መጫወቻ አረገችኝ፣ መጫወቻ ነ አንድ ነገር 5 ሳንቲም እጄ ላይ የደረሰ ነገር የለም። እየደወሉ እንደዚህ አይነት አስቴር እንደዚህ ነሽ? አዎ ብሎ ደውሎ እያረጋገጡ ነው። አሁን እና እንደዚህ አይነት እንሰጥሽ ነበረ እያሉ መቶ እቤት ድረስ ነው የሚሰጡኝ። አይ እንደዚህ አይነት ሴትዮ ሊሊ የምትባል ስልኳ 60 ምናምን ይሁን እዛ ላይ አለ ስልኳ። እንደዚህ እያለች ነው እኔ አጋዣ ነኝ ለእኔ ስጡኝ እያለች ስልክ ስንደውል ብዙ ነገሮች ለእሷ እየሰበሰብን ነው፣ ለእሷ እየሰጠን ነው። አልደረሰሽም እንዴ ይሉኛል። አረ እኔ ምንም ነገር ያየሁት ነገር የለም፣ ቤት ተከራየሁ ብላ አለ ጣረና ግድግዳ በስተቀር ምንም ያየሁት ነገር የለም እያልኩ ነው ለኢትዮጵያ ህዝብ የማስተላልፈው። በጣም ወዳችኋለሁ፣ ለችግር ጊዜ ደረሳችሁልኝ ነው። አሁንም ሊሊ የምትባለው በልጆች እየተነገደ ነው፣ ልጆችን ፎቶ አንስታ እርዱኝ እያለች ነው። እንደዚህ አይነት አቋርጡልኝ ከሷ ማለት ነው። እኔ ይሄንን ነው የምለው። ሜዳ ላይ ወድቄ ነው ያለሁት። ከሜዳ አነሳው ብላ ቤት ሰጠው ብላ ያልሰጠችው ነገር ያስተላለፍ በፌስቡክ ያስተላለፈችው ታዩዋላችሁ። ጉርሻ ፔጅ የምለው 2 ክፍል ቤት እሱ ላይ ታዩዋላችሁ። አስተላልፋለች ምንም ነገር ያላየው ነገር ቤት ያልገባውታ ቤት ያስተላለፈች ምክንያት አሁንም ቢሆን የመንግስት አካል ሆነ እቺ ሴትዮ እንደምጠይቅልኝ ነው የምፈልገው።
ይህንን ነው። በጣም ነው ማመሰግናችሁ። በጣም እግዚአብሔር ይስጣችሁ። አመሰግናለሁ። በተለይ ደግሞ እንደዚህ አካል ቦታ እየተጠራሁት እዚህ አይና ቦታ ተጠርቼ እቃ እየሰበሰብኩለት ነው። ከስንት ሺህ ከሚሊዮን በላይ የተሰበሰበ እቃ አለ አለች። ያ እቃ እጄ ላይ አልደረሰም። እኔ ምንም ነገር የደረሰኝ እቃ የለም አለቡትቱ በስተቀር ግራግራ ጫማ፣ ብረት ድስት፣ ክዳን ግራግራ፣ የምሳ እቃ የተጣለው እንዲህ ነገር ነው የደረሰ እጄ ላይ። ምንም ነገር የደረሰኝ ነገር የለም። አሁንም ቢሆን ሙላ የኢትዮጵያ ህዝቦች በጣም ወዳቻለሁ። ለችግር የደረሳችሁ ናቸው። ወይዘሮ ሊሊ እንዲህ አይነት ስራ ላይ ነው ያደረገችኝ። ብዙ ቻንስ የልጆችን የሰበረችበት ሴት ናት። እናንተም ደግሞ ተመልከቱት ይሄን ነገር። መንታ ልጆች አሉ። የነዛ መንታ ልጆች እንኳን ወተት መግዣ እስከመጣ ድረስ ነው እንዲህ ያደረገች ሴትዮ ናት። አንደኛ ነገር ደግሞ ያደረገችው ነገር ቀበሌ የሄዳ እኔ ቀበሌ እኔ ጎዳና ቢሆን ኖሮ ጎዳና ቢቀመጥ ኖሮ ቀበሌ ቤት ይሰጠኝ ነበር። አንቺ ግን እዚህ ከጎዳና አንስተሽ ስትረጂ ቀበሌ ቤት አይሰጠኝም። አሁን አንቺ እንደምትረጂ ቀበሌ እንዳያቅ ብላ እንዲህ አይነት ያላልኩ ነገር ነው የተደረገው። እኔ እንደዚህ አይነት ስራ ያላልኩ ነገር ቀበሌም ሄዳ እንደዚህ አይነት ቀበሌ አይደለም ያገናኘን እኔ እና እሷ በፍላጎታ ነው የመጣችሁ። በፍላጎታ እስከመጣችሁ ድረስ ያ የፍላጎታን ነገር ፈጽማ መሄድ ነው እንጂ ከቀበሌ ጋር ከመንግስት አካል ጋር እዛ ቀበሌ ጋር ሄዳ እኔ ማጋለጥ ማለት ምን ማለት ነው? ይሄንን እዛ ሄዳ እራሷ ናት የቀበሌ ህዝብ እንዳያቀኝ አለችው። እራሷ ናት የመንግስት አካል የሆነ ማንም ሰው እንዳያቅ ያለችው ሴትዮ እዛ ትሄዳለች። እቺ ልጅ ቤት መጠላ እንኳን እንዳታገኝ ብላ እዛ ሄዳ ይሄን ነገር ያደረገችው ሴትዮ ናት። ይሄ ሁሉ ደረጃ ያደረገችው ሴትዮ ናት። እንደገና ደግሞ ከጎዳና ተዳዳሪ፣ እኔ ጎዳና ተዳዳሪ አይደለሁም። እኔ አሁን ለጉርሻ ፔጆች ማስተላልፈው እስከ ዛሬ ምንም ያልተደረገልኝ ነገር ስለሌለ የልጆችን ፎቶ ከነሱ ላይ እንደሚያነሱልኝ ነው የሚፈልገው። የራሴን የቡክን ቁጥር ከነሱ ላይ እንደሚያነሱልኝ ነው የሚፈልገው። ከዚህም በኋላ ግን እንደሚያነሱልኝ ነው የሚፈልገው። የልጆቼ መለመኛ እንዳይሆንብኝ፣ አዎ የልጆቼ መለመኛ እንዳያረጉብኝ ከዛሬ በኋላ የልጆቼን ፎቶ ይሄንን ጉርሻ ፔጅ የሚለው ነገር ካገኘሁት በህግ መሰረት እየሄድኩ ነው። በህግ ነው የምንጠየቀው ከጉርሻ ፔጆች ጋር። አመሰግናለሁ። በጣም አመሰግናለሁ። የኢትዮጵያ ህዝብ እግዚአብሔር ይስጥልን። በጣም አመሰግናለሁ። አሁንም እኛ ቲቪ በጣም አመሰግናችኋለሁ። በጣም ነው የማመሰግኑ። በደህና ጊዜም ይሄ ሁሉ ፎረሶ ሳይደርስብኝ እነሱን ነበረ ያገኘኋት። ከእነሱ ጋርም እንዳላገኘው የተደረገውን አሁንም ደግሞ ከጊዜ በኋላ እነሱን ባገኛቸውን በጣም ደስ ብሎኛል። እግዚአብሔር ይስጣቸው። በጣም አመሰግናለሁ። ሙሉ ለኢትዮጵያ ህዝቦች በጣም አመሰግናለሁ። ከልጆቼ ጎን እንደምትቆምልኝ ነው የምፈልገው። አመሰግናለሁ። በተለይ ደግሞ አብርሃም ወደ ኤርትራ ነው ያለው። በጣም በጣም የምወደው ወንድሜ በጣም አመሰግናለሁ። እግዚአብሔር ይስጠው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ባለበት ቦታ እግዚአብሔር ይጠብቀው። አመሰግናለሁ። እንግዲህ ተመልካቾቻችን ዛሬ ይዘን የቀረብነው ፕሮግራም የተከታተላችሁትን ይመስል ነበረ። ሲስተር ሊሊም ጋር ደውለናል፣ እንዲሁም ህይወት ጋር ደውለናል። የቀበሌ መስተዳድሩም ደውለን ወደ እናንተ የምናደርስ ይሆናል። በስብሰባ ምክንያት ማቅረብ አልቻልንም። ስለዚህ የወይዘሮ አስቴር ቅሬታ እኛ ጋር በተከታታይ ክፍል ይዛ በመቅረብ ወደ እናንተ አድርሰናል። የሊሊንም መልስ ይዘን ቀርበናል ማለት ነው። አብራችሁን ስለነበራችሁ ስለተከታተላችሁን ከልብ እያመሰገንን ለቀጣይ ሌሎች ተበድለናል የምትሉ ልትሆኑ ትችላላችሁ። እንደዚህ አይነት ሌሎች ፕሮግራሞች አሉንና እኛ ጋር መጥታችሁ ድምፅ ሁኑን የምትሉበት ርዕሰ ጉዳይ ካለ ከስር በምትመለከቱት የድርጅታችን ስልክ ቁጥር በመደወል ወደ እኛ ማድረስ ትችላላችሁ። እኛም ያላችሁበት ድረስ መጥተን ሀሳባችሁን፣ አስተያየታችሁን ለህዝብ የምናቀርብ ይሆናል። እኛ ጋር ስለነበራችሁ አመሰግናለሁኝ። ሌሎች የእኛ ቲቪ ፕሮግራም ጋር እንድትሆኑ በመጋበዝ እኔ ከዚህ ላይ አበቃሁ። ሰላም ሁኑ።